ሰላም ለእናንተ ይሁን ውድ የጂኤምኤም ቲቪ ተመልካቾቻችን። አሁን የምንገኘው የአዲስ አበባ ከተማ አስተዳደር ቢሮ አቅራቢያ ነው የምንገኘው። እንደሚታወቀው ጥር አንድ ቀን ለመጀመሪያ ጊዜ በመስቀል አደባባይ የአምልኮና የምልጃ ጊዜ እንዲሁም ለተፈናቀሉ ወገኖቻችን የሚሆን የገቢ ማሰባሰቢያ መርሃ ግብር ተደርጎ ነበረ። የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን ቃል በገባችው መሰረት የተሰበሰበውን ገንዘብ ገቢ ለማድረግ እዚህ ተገኝታለች። ጂኤምኤም ቲቪ ዘገባውን ወደ እናንተ ለማድረስ እዚህ ተገኝቷል። አብራችሁን ቆዩ። አዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ኃላፊ፣ ክቡራና ክቡራት ከፍተኛ የመንግስት የስራ ኃላፊዎች፣ ፓስተር ዮሐንስ ግርማ የዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን መሪ፣ ክቡራን እንግዶቻችን ሁላችሁም እንኳን ወደ ዝግጅቱ በሰላም መጣችሁ። ሀገራችን ሳትወድ በግድ በገባችበት ጦርነት ለተፈናቀሉትና ለተጎዱ ወገኖቻችን እንዲሁም ለጀግናው የሀገር መከላከያ ሰራዊታችን ሁሉም የከተማችን ነዋሪ ብሎም ሁሉም ኢትዮጵያዊ ድጋፍ ማድረግ አለበት በሚል የከተማ አስተዳደሩ ጥሪ ማስተላለፉን እናስታውሳለን። በዚህ መሰረት እስካሁን ድረስ ከ3 ቢሊዮን ብር በላይ በገንዘብና በአይነት ተሰብስቦ ለተፈናቀሉት ወገኖቻችን እንደዚሁም ለጀግናው የሀገር መከላከያ ሰራዊት ባለበት እንዲደርስ ተደርጓል። የዚህ ጥሪ አካል የሆነው የወንጌል አማኝ ተከታዮቻቸውን የፈጣሪ ቃል ከማስተማር ሀገርን ስለመውደድ ከመስበክ ባሻገር ለወገናችን በልባችን ጸሎትን በእጃችን መቋቋሚያም መለገስ አለብን ብላችሁ ባዘጋጃችሁት ትልቅ የወንጌል ንቅናቄ ፕሮግራም ላይ ያሰባሰባችሁትን ገንዘብ ይዛችሁልን ስለመጣችሁ የከተማ አስተዳደሩ እጅግ አድርጎ ያመሰግናል። እጅግ አድርገን እናመሰግናችኋለን። በዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን አስተባባሪነት የአዲስ አበባ ከተማ የወንጌል አማኝ ማህበረሰቦች በጠቅላላ 10 ሚሊዮን ብር ድጋፍ ለማድረግ እዚህ ይዘውልን መጥተዋልና እባካችሁን እጅግ እናመሰግናለን በላቸው። ሰላም ጤና ስጥልኝ። እንግዲህ እንደሚታወቀው ጥር 1 2014 ዓመተ ምህረት በመስቀል አደባባይ ላይ በዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን አስተባባሪነት ደግሞም በወንጌላውያን አብያተ ክርስቲያናትና አማኞች እና የዚህ ሃይማኖት ተከታዮች በሆኑ ተሳታፊነት ታላቅ የሆነ ፕሮግራም ተዘጋጅቶ ነበረ። ይሄን ፕሮግራም ደግሞ በዋናነት አንደኛ አላማ አርጎ የተነሳው አማኝ ህብረተሰብ እንደመሆናችን በጸሎት የምናምነን በመለኮታዊ ጣልቃ ገብነት የምናምነን፣ ስለዚህ እግዚአብሔርን ፊት ለምድራችን ህዝባችን ላለበት ሰቆቃና ላለበት ሁኔታ የእግዚአብሔርን ፊት የምንፈልግበት መለኮታዊ ጣልቃ ገብነትን የምንጠይቅበት እግዚአብሔር ዘንበል እንድልልን እንዲራራልን ህዝባችንን ምድራችንን እንዲያሳርፍልን የምንለምንበት እና እግዚአብሔርን ደግሞ በአምልኮ በውዳሴ በፊቱ ሞገስን የምንጠይቅበት ፕሮግራም ነበረ አንዱ መርሃ ግብር። ሌላው ደግሞ እንደሚታወቀው ከተማ መስተዳድሩ እንዳስተላለፈው ጥሪ እኛም ከሌላው የእምነት ህብረተሰብ ጋርና ሰፊው የኢትዮጵያ ህብረተሰብ ጋር አብረን ለተፈናቀሉ ወገኖቻችንና ለመከላከያ ሰራዊታችን መልሶ ማቋቋማና ማደራጃ የሚያስፈልገውን ነገር ሁሉ ለማድረግ የሚያስፈልገውን ሀብት ለማሰባሰብ ለወገን ያለነው እኛ እንደሆንን ተረተን ስለ ኢትዮጵያ በሚል ባዘጋጀነው በዚህ መርሃ ግብር ላይ ሀብትን ለማሰባሰብ ያለመ ነበረ። በዚሁም መሰረት አሁን እንደተገለጠው 10 ሚሊዮን የሚያህል ብር ማሰባሰብ ችለናል። በዚህም ደግሞ ህብረተሰባችንን በአዲስ አበባ እና በዙሪያው ላይ ያሉትን የወንጌል አማኞች ማህበረሰብ በጣም ላመሰግን እወዳለሁኝ። ሌላው ደግሞ ያው እንደሚታወቀው በተለይ በምዕራባውያን ሚዲያ አዲስ አበባ እንደተከበበች አደጋ ላይ እንደወደቀች ተደርጎ ሆን ተብሎ የሚናፈስ ግርግርታ ነበረ። ነገር ግን ከተማችን ሰላም እንደሆነች የተለመደውን ደግሞ ግብሯን እየፈጸመች እንዳለ ህዝቡ እግዚአብሔርን እያመለከ ጸሎትን እያደረሰ የሚነግደው እየነገደ የሚሰራው ሁሉ የሚሰራውን ስራ እየሰራ እንዳለ ለማመልከትም ይጠቅማል የሚል እንድምታ ባዘጋጆቹ ዘንድ ነበረ። ከዚህም ውጪ ደግሞ ከጦርነቱ መንፈስና ሐሳብ ከፈጠረው ድባብ የተነሳ ከሚናፈሰውም ወሬ የተነሳ የተጎዳውን የህብረተሰባችንን በጸሎት በአምልኮ በእግዚአብሔር ፊት በመሆን ስነ ልቦናዊ
ህክምና እንደሚሰጥ አስበን ያደረግን ፕሮግራም ነበር። በዚሁ መሰረት በብዙ ሺ የሚቆጠሩ ምእመናን ወጥተው ለሀገራቸው ያላቸውን ፍቅር መንግስታችን ደግሞ ለቀረበው ጥሪ ያላቸውን በጎ የሆነ ምላሽና አብሮነት በማሳየት ትልቅ ትብብር አድርገዋል። ስለዚህ ይሄንን ህዝብ ያመሰገንኩ ከዚህ ጋር አያይዞ ደግሞ አንዳንድ አካላትን ንግግሬን ከመጨረሴ በፊት ለማመስገን ወዳለሁ። በመጀመሪያ ቅዱስ የሆነውን ይሄንን ሐሳብና ታላቅ የሆነውን ዓላማ ይዘን ወደ ከተማው መስተዳድር سنቀርብ በፍጹም የልብ ቅንነት ጉዳዩን ተረተው ህዝብንና ሀገርን በሚወክል አደባባይ ላይ ብዙ ህዝብን ሰብስበን ለሀገር ያለንን ፍቅር እንደ ወንጌላውያን እንድናሳይ ደግሞም ከብዙ ህዝብ ብዙ ሀብት ለማሰባሰብ የነበረንን ቀናት ተረተውልን በዚህ ስፍራ ላይ ፕሮግራሙን እንድናደርግ ሁኔታዎችን ስላመቻቹልን በህዝባችንም ላይ ደግሞ እንደስታን ስለፈጠሩ በጣም አመስግን ወዳለሁ። እንደዚሁም የሰላምና የጸጥታ አካላት እና ይሄን ጉዳይ የሚያስተባብር ቢሮ ስላሳየው ቀና ተበብርና በድካም በብዙ ሁኔታ የህዝባችንን ጸጥታና ሰላም የከተማችንን ጸጥታና ሰላም በእለቱ ላይ መርሃ ግብሩ ሲካሄድ ስላደረጉት አስተዋጽኦ እናመሰግን እንወዳለን። እንደዚሁም ደግሞ የፌደራል ፖሊስ በእለቱ ከዚያም በፊት በነበረው እንቅስቃሴ ሁሉ ላይ በመናረገው ዝግጅት እስከ ምሽት ድረስ አብረውን ሆነው ቤት እስከምንገባ ድረስ ለህዝባችን ስላደረጉት አክብሮትና ጤንነት ጥበቃ በጣም እናመሰግናለን። እንደዚሁም ደግሞ የአዲስ አበባ ፖሊስ ደግሞም የፖሊስ ማርሽ ባንድ እንዲሁ ስላደረገው አስተዋጽኦና አላማችን እንዲሳካ ስላደረጉት ትብብር በጣም እናመሰግናለን። እንደዚሁም የአዲስ አበባ ፖሊስ በእለቱ ላይ ብዙ ግርግርታ እንዳይፈጠር ስሙዝሊ ነገሮች እንዲሄዱ ሞያዊ ተልኳቸውን ስለተወጡ በመጨረሻም ደግሞ ለፕሮግራሙ መሳካት ከወንጌላውያን አብያተ ክርስቲያናት በተለያየ አደረጃጀት ላይ ያሉ ወንጌላውያን አብያተ ክርስቲያናት ምንም እንኳን ያው እንደኛ እምነት አደረጃጀት ያንዳንዱ እምነት የየራሱ አደረጃጀት ባህሪ ያለውና የኛ እምነት አደረጃጀት በራሱ ኦቶኖመስ የሆነ ደግሞ ራሱን የቻለ ሆኖ ግን የዓላማ አንድነት ደግሞ ያለን ስለሆነን ይሄንን ራዕይ ከእግዚአብሔር ተቀበለን ደግሞ የመንግስታችንን ጥሪ ሰምተን መድረኩን እኛና አዘጋጀው እንጂ ይሄ የሰፊው ከ30 ሚሊዮን የማያንስ የወንጌላውያን እምነት ተከታዮች መድረክ እንደሆነ አምነው ሁሉም በነቂስ ወጥቶ ለሀገር ለህዝብ ለወገን ያለውን ፍቅር ስላሳየ ሀብቱን ደግሞ ስላካፈለ መልጃና ጸሎትን በእግዚአብሔር ፊት ስላቀረበ የተሰማንን ደስታ እናመሰግናለን። በመጨረሻም የኤግዚቢሽን ማዕከል ቦታውን የሚያስተዳድረው እንደዚሁም ስላሳየው ቀናነት በጣም አመሰግናለሁኝ። እናንተም እዚህ መጣችሁ ደግሞ ፕሮግራሙን ከመጀመራችን በፊት እንደዚሁ ጋዜጣዊ መግለጫ ሰጥተን ነበር ያቀረብነው ጋዜጣዊ መግለጫ ደግሞ አሁን ከመርሃ ግብሩ ከተፈጸመ በኋላ የምናቀርበውን ይሄንን ሪፖርት ለማቅረብ ለህዝባችን ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ይባርክልኝ። እግዚአብሔር ኢትዮጵያን ይባርክ። ፓስተር ዮሐንስ ግርማ የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን መሪን እጅግ አድርገን እናመሰግናለን። በዚህ የድጋፍ ማሰባሰብ ስራ ላይ ሁሉም በየአቅሙ እየተሳተፈ ቆይቷል። በከተማ አስተዳደሩ የሎጂስቲክ ኮሚቴ ተቋቁሞ ነበር። የሎጂስቲክ ኮሚቴው ደግሞ ትልቅ ኃላፊነቱን ስለተወጣ በዚህ አጋጣሚ እጅግ አድርገን እናመሰግናለን። በተለይ ደግሞ የሃይማኖት ተቋማት የሃይማኖት ሁሉ መሰረት በመስጠት ውስጥ በረከት እንዳለ ያስተምራሉና ይሄንን ደግሞ ላሳያችሁን የአዲስ አበባ የወንጌል አማኞች ማህበረሰብ ሁላችሁንም በዚህ አጋጣሚ እጅግ አድርገን በድጋሚ እናመሰግናችኋለን። ከዚህ በመቀጠል ክብራቶ ጥራቱ በየነ በመከተል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ እዚህ በመምጣት ቼኩን እንዲቀበሉልንና መልእክት እንዲያስተላልፉልን በታላቅ አክብሮት ተጋብዛለሁ። ባካችሁን በክብር ጋብዙልኝ። ፓስተር ዮሐንስ ግርማም ወደዚህ መጥተው ቼኩን ያስረክቡልና በ
በዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን አስተባባሪነት ሁሉም የአዲስ አበባ ወንጌል አማኞች ማህበረሰብ የተሰበሰበ የ10 ሚሊዮን ብር ቼክ እየተረከቡ ይገኛሉ። ባካችን በድጋሚ አመስግነናለን። እናመሰግናለን። ክብራቱ ጥራቱ በየነን ወደ መልክቱ በታላቅ አክብሮት ጋብዛለሁ። እንደምን አላችሁ? ፓስተር ዮሐንስ ግርማ፣ የተከበራችሁ የከተማችን ከፍተኛ አመራሮች፣ በዚህ ፕሮግራም ላይ የተሳተፋችሁ አካላት በሙሉ በቅድሚያ በሀገራችን ላይ ተከፍቶ የነበረውን የህልውና ዘመቻ በድል አጠናቀን ትልቁ ቀጣይ ስራችን ብለን የጀመርነው ስራ የተፈናቀሉ ወገኖቻችንን የማቋቋም በዘላቂነት ከችግራቸው እንዲላቀቁ የማድረግ ሁሉም ኢትዮጵያዊ ዘመቻውን ለማሸነፍ በተሰለፈው በተንቀሳቀሰው አንድነት ልክ ቀጣዩንም ስራችንን በአንድነትና በህብረት ለመመከት እንደዚሁም የተፈናቀሉ ወገኖችን ለማቋቋም ጥሪ ያቀርበናል። በዚህ ጥሪ መሰረት ሁሉም የህብረተሰብ ክፍል ያለውን በማበርከት የተፈናቀሉ ወገኖችን አለንላችሁ ከጎናችሁን ለማለት እንቅስቃሴዎች ተጀምረዋል። የዚህ ጥሪ ተካፋይ የሆኑ የኢትዮጵያ ወንጌል አማኞች ህብረት አባላት በከተማችን ያለውን ጥሪ ተቀብለው ዛሬ እንግዲህ 10 ሚሊዮን ብር ከእምነት ተከታዮቻቸው በማሰባሰብ ለኢትዮጵያውያን ለተፈናቀሉ ወገኖቻችን አለን በማለታችሁ በተፈናቀሉ ወገኖችና በከተማ አስተዳደሩ ስም ላመሰግን ወዳለሁ ማለት ነው። እንግዲህ ከሁሉም ነገር በላይ ለችግሮቻችን ሁሉ መፍትሄ ብለን ትልቅ አቅም ብለን ያዝነው አንድነታችን ነው። በዚህ አንድነት እስከ ተንቀሳቀሰን ድረስ የትኛውም አካል ከውስጥም ከውጭም ኢትዮጵያ ሊያፈርስ እንደማይችል በተግባር አይተናል። የነበረብን ፈተና እጅግ በጣም ከባድ አስፈሪ፣ ምናልባትም ብዙ አገራት በዚህ አይነት መንገድ የመጣባቸውን ጫናና ጥቃት መቋቋም አቅቷቸው ሲበታተኑ አይተናል። እኛ ኢትዮጵያውያን ግን በተለየ መንገድ እንዲህ አይነት ጫናዎችን ለመቋቋም ኢትዮጵያዊነትን በማስቀደም በአንድነት የመንቀሳቀስ ልምዱና እሴቱ ያለን በመሆናችን ተጋርጦብን የነበረውን አደጋ መቀልበስ ችለናል። በድልም አጠናቀናል። ይሄ ያሸነፍንበት ድል ደግሞ ቀጣይ ፍልፍታችን ላይ ያለውን ጉዞም ጭምር ብሩህ እንደሆነ በተጨባጭ የሚያሳይ ነው። ስለዚህ ትልቁ አቅማችን ብለን የምንለውን አንድነታችንን የሚሸረሽሩ የሚንዱ ነገሮች እንዳይኖሩ ሁላችንም አበክረን መስራት አለብን። በተለይ የተፈናቀሉ ወገኖችን አሸባሪው የህዋት ቡድን ያደረሰው ግፍና ሰቆቃ እጅግ ከባድ ነው። ህጻናት፣ እናቶች በከፍተኛ ሁኔታ በስነልቦናም በአካልም ተጎድተው በዘላቂነት የሚደግፋቸው አካላት ይፈልጋሉ። ስለዚህ በዚህ ወቅት የከተማ አስተዳደራችን እንደ አንድ አካል በመንቀሳቀስ በተለይ ጦርነቱን ለማሸነፍ ባደረግነው እንቅስቃሴ የከተማችን ማህበረሰብ የመከላከያ ሰራዊትን በመደገፍ ዘማቾችን በማንቀሳቀስ እንደዚሁም አጠቃላይ ሰራዊታችንን በማገዝ ረገድ ጉልህ ሚና የነበረው እንደሆነ ይታወቃል። አሁንም ቀሪውን ስራችንን ተፈናቃዮችን በማቋቋም ረገድ ትልቅ ስራ ከፊት ለፊታችን እንዳለ ወስደን ይሄን የሚመራ ግብረ ኃይልም ጭምር አቋቁመናል። በተለይ ከተማችንን ባለሀብቶች፣ የተለያዩ ማህበረሰብ አካላት ያዋቀረ አንድ የግብረ ኃይል በማቋቋም ተፈናቃዮች ያሉበት ቦታ ድረስ በመሄድ ሀብት የማሰባሰብ ስራዎች ተጀምረዋል ማለት ነው። የዚህ የግብረ ኃይሉ ጥሪን ተቀብለው የከተማችን የወንጌል አማኞች ህብረት በከተማችን ያሉ የእምነቱን ተከታዮች በማሰባሰብ ለዚህ በጎና የተቀደሰ ስራ በመሳተፍ ያላቸውን ከአንድ ግለሰብ በጋራ ብዙ ነገሮችን መቀየር እንደሚቻል በተጨባጭ ታየበት። በአንድ ቀን ባሰባሰቡት የ10 ሚሊዮን ብር ድጋፍ ከተማችን የተፈናቀሉ ወገኖችን ለማቋቋም የጀመረችውን ስራ በትልቁ የሚያግዝ በመሆኑ ይሄንኑ ተግባራችሁን በቀጣይም አጠናክራችሁ ድጋፋችሁን ለተፈናቀሉ ወገኖች በመለገስ ረገድ የበኩላችሁ እንድትወጡ በዚህ አጋጣሚ መጠየቅ ፈልጋለሁ። እንግዲህ ስራው ህብረት ይጠይቃል፣ አንድነት ይጠይቃል። ሁሉም የህብረተሰብ ክፍል ይሄንን በጎ ተግባር በመቀላቀልና በመሳተፍ እንደጀመርነው
ድል የማድረግ ስራችንን ማስቀጠል ይኖርብናል። ከመቼውም ጊዜ በላይ የሚከፋፍሉን ጉዳዮች እንዳይኖሩ፣ አንድነታችንን የሚያጠናክሩ ጉዳዮች እንዲበዙ በጥንቃቄ መሄድ መጓዝ ይኖርብናል። ሁሉንም ነገር ኢትዮጵያን ከማስቀደም ህዝቦቿን ከማስቀደም እንደዚሁም የተፈናቀሉ ወገኖችን ታሳቢ በማድረግ ሁላችንም ለዚሁ ተግባር እንድንረባረብ ጥሪ አቀርባለሁ። በድጋሚ የኢትዮጵያ ወንጌል አማኞች ህብረት እና ይሄንን ተግባር ያስተባበራችሁና ይሄን ሀብት በማሰባሰብ ትልቅ ድርሻ የነበራችሁ አካላትን በከተማ አስተዳደሩ ስም ለማመስገን ፈልጋለሁ። አመሰግናለሁ። ክቡር አቶ ጥራቱ በየነ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅን ላስተላለፉልን መልእክት እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ። ፈጣሪ ሀገራችንን ኢትዮጵያንና ህዝቦቿን ይባርክ። ውድ ተመልካቾቻችን፣ ተከታትለን እንደተመለስነው የዘጻታ ፖስት ሪፎርሜሽን ቤተክርስቲያን ያሰባሰበችውን 10 ሚሊዮን ብር ለአዲስ አበባ ከተማ አስተዳደር ገቢ አድርጋለች። ስጦታውንም ያበረከቱት የቤተክርስቲያኒቷ መሪ ሐዋርያ ዮሐንስ ግርማ ሲሆኑ ስጦታውንም የተቀበሉት ከአዲስ አበባ ከተማ አስተዳደር ክቡር አቶ ጥራቱ በየነ ሲሆኑ በአንድነትና በመያያዝ ከተራመድን የትኛውንም የውጭ ኃይልኛ ሊዘን አይችልም የሚላቸው መልእክታቸውን አስተላልፏል። ጂኤምኤም ቲቪን በስፍራው ተገኝቶ መረጃውን ወደ እናንተ አድርሶላችኋል። መልካም ቀን።